ሁሌ አባት እግዚአብሔር የሚያደርጋውን ነገሮች ሁሉ ወደኛ ለማድረግ የሚያነሳሳው ኃይል አለኝ ችሎታ አለኝ አድርጌ አስደንቃለሁ የሚል ለራሱ የሚያገኘውን ክብር አስቦ ሳይሆን እኛን ስለሚወድ ነው። በቃ እግዚአብሔር ድርጊት የእግዚአብሔር ወደ ሰው የሚያንቀሳቀሰው ነገሮች ሁሉ ሞቲቭ ፍቅር ነው። ፍቅር ደግሞ በእኛ ላይ ያለው ነገር ማለት ነው። እኛ ስለኛ እንዲሰራ ስለኛ እንዲያስብ ስለኛ እንዲናገር ስለኛ እንዲያደርግ የሚያደርገው ነገሮች ሁሉ አንቺ አንተን በፊቱ ስላለን ዋጋ ነው ማለት ነው። ሁላችንም እግዚአብሔር የሚወደን በጣም ስለኛ መልካም ያለው ሐሳብ ስለሆነ በምንም አይነት ህይወት ውስጥ በምንም አይነት መንገድ ውስጥ ብንኖር እግዚአብሔር ስለኛ የሚጠቅመን ነገር ከማድረግ ወደ ኋላ አይልም። ምክንያቱም ፍቅሩ እሱ የማይለዋወጥ ስለሆነ ሁሌ ጸና ስለሆነ ሐሳቡ ስለማይቀየር ሐሳቡ ይጸና ስለሆነ እኛ በሱ ሐሳብ ጸንተን ላይ ልንጠቀም ላንጠቀም እንችላለን። እግዚአብሔር ግን መቼም ቢሆን ስለኛ ሐሳቡን ቀይሮ አያውቅም። እና ፍቅሩን ደግሞ ስታስቡት በቸገረን ጊዜ ብቻ ላይ የሚመጣ ሳይሆን ሁል ቀን እግዚአብሔር ከኛ ጋር ህብረት ማድረግ ይወዳል። አንዳንድ ጊዜ የተቸገረን ጊዜ ብዙ የተናገረን የሚመስለን ችግሩ ሲቆረቁመንና ሲመታን ጆሮአችን ስለሱ ለተከፈተ በዛን ጊዜ ብዙ እግዚአብሔር ይመጣ ይመስላል እንጂ ለምን ጥሩ በሆነበት ጊዜ ወይም ደግሞ የተመቸን ጊዜ ጆሮአችን የተደፈነ ነው። ለምን ያሉን ነገሮችን ሁሉ ላይ ኮንፈርት ስለሚሰማን ሌሎች ነገር ያስፈልጉናል ብለን ስለማናስብ ጆሮአችን የተደፈነ ይሆናል። ስለዚህ በመንፈሳዊ ነገሮችን ከእግዚአብሔር ጋር ህብረት አድርጎ በጥበብ ከማደግ ይልቅ ብዙ ጊዜ ሰው ልጆች ህይወት ሁሉ በሚደርሱብን ችግርና መከራዎች ሁሉ ላይ ነው ቶሎ ብለን የሆነ ነገር ጆሮአችን ልባችንን የምንሰጠው። ግን እግዚአብሔር በችግሮቻችንም ጊዜ መጥቶ ሲያወራልና ሲያናግረን ለዛ መፍቴ ብቻ የሚሆነን መፍቴ ነገሮች ሳይሆን የሚነገረን ለዘላለም የምንድንበትን ፍቅሩ ነው የሚያካፍለን። ስለዚህ ሁላችንም አባታችን ስለኛ የሚያስበውን ሐሳብ እኛ የሰጠነው አሳይመንት እኛ ጸልየን ለኛ እንዲያስብ የጨቀጨቅነው ነገር ሳይሆን ራሱ ከማንነቱ የመነጨ ሐሳብ ነው ያለው። ምክንያቱም እኔ ስለናንተ ማስበው ሐሳብ እኔ አውቀዋለሁ ፍጻሜው ምን ያረገ ያማረ የሚጠቅም የሚበጅ ሁሉ ጊዜ መልካምን ሐሳብ የሚያስበው እግዚአብሔር ከአባትነቱ ፍቅር ተነስቶ ነው። ይሄንን ሐሳብ ይሄ መልካም ሐሳብ ማንም ሰው አድርግልኝ ብሎ ሳያስበው እሱ በገዛ ፍቃዱ ለኛ የሚያስበው ሐሳብ ይሄ ነው ማለት ነው። ይሄንን ሐሳብ ዓለማት ሁሉ ሳያቀው ቢኖርም እግዚአብሔር ሐሳቡ ይሄ ነው ማለት ነው። እና ሁላችንም በኑሯችን በምናሳልፈው ኑሮዎች ሁሉ በጎደለን ነገሮች ሁሉ እግዚአብሔር አልሰራብኝም እግዚአብሔር አልመጣም ይሄን አላደረገም ብለን ብንጎል ብናለቅስ ብንዘምር ብንጨቀጭቅ ኡ ነገር ብናረግ የእውነት ሲገለጥ ግን የኛ ለቅሶና የኛ ዘን ያፍራል ማለት ነው። ምክንያቱም አስቀድሞ እሱ የምንድንበትን ነገሮች ሁሉ ሳንጠይቀው ለኛ ቀረበ አምላክ ስለሆነ እኛ ያንን ነገር ማየት ስላልቻለን አይናችን ተገልጦ መውሰድ ስላልቻለን ብቻ ነው ተጠቅመው እንጂ እግዚአብሔር የተገየበት ጊዜ የለም። እግዚአብሔርም የሆነ የሚሰራበት የሚያርፍበት ዘንም የለም። ይሄን በቀላሉ በምን ነገር ማየት ይችላልቹ? አንድ ያልዳነ ሰው ዛሬ የሚድንበት ነገር ከሱ ርቆን አልዳነው ነው? የእግዚአብሔር ፍቃድ ስላልሆነ ነው? አይደለም። ይድን ዘንድ የእግዚአብሔር ፍቃድ ነው። ይድን ዘንድ ደግሞ የሚችልበት ጸጋ ምን አርጓል? ተገልጧል፣ ተሰጥቷል። ሰዓቱ ሁሉ አሁን ነው። ነገ የሚባል ጊዜ የለም። የመዳን ቀን ምንድነው? በዚህ ሰዓት ነው። ስለዚህ የተሰበከልነውን የተነገረውን ቃል አምኖ በተቀበለ ጊዜ ሞት ከሚባለው ክፉ ነገር አልፎ ወደ ህይወት ይመጣል። ጨለማ ከሚባለው ነገር አልፎ ወደ ብርሃን ይመጣል። ሐዘን ከሚባለው ነገር አልፎ ወደ ደስታ ይመጣል። አሁን በዚህ ሰዓት ማናቸውም ሰዎች ዋጋ እየከፈሉ ያሉት ባልቅ እግዚአብሔር ስላልነገራቸው እግዚአብሔር ስላልቀረበላቸው ሳይሆን የቀረበላቸው ነገር ሊቀበሉ የሚችሉበት ዕውቀት ስላልመጣ ፍቃዳቸው ለሱ ነገር ስላልተሰጠ ፍቃዳቸው ወደሱ ስላልዘነበለ ይህን እሺ ባይነት ስላጡ
እሺ ባይነታቸው ደግሞ እንቢ ምድንበት ነገር አልፈልግም ብለው ስላወቁ አይደለም በጨለማው ስላሉ ነው የሚበጃቸውን የሚጠቅማቸውን ነገር የመለየት ዕውቀት ውስጥ አይደሉም ስለዚህ ይጠቅመኛል ጥሩ ነው ብለው ያዙት ብዙ ምክንያቶች አሏቸው የሃይማኖት ምክንያት የፐርሰናል ነገሮቻቸው ብዙ ነገሮቻቸው ያላቸውን ቤስት ነገር እንዳይቀበሉ ያ ሪዝን አይምሯቸውን ምን አርጎታል ኮንትሮል አርጎታል ገሶታል ስለዚህ እነዛን ምክንያቶች አልፈው ለመዳን የሚችሉበትን ነገር ለመቀበል ፈቃደኛ እንደሆኑ አታሏቸዋል ስለዚህ ልክ እንደዚሁ እኛም ከዳነን ወደ እግዚአብሔር ቤት ከመጣን በኋላ እግዚአብሔር ያቀረበልንን መልካም የሆነውን ነገሮችን ሁሉ ተቀብለን እንጆይ እንዳናደርግ እንዳንደሰት ወክ እንዳናደርግ ምን ያደርጉናል ማለት ነው ብዙ ያልደረስንባቸው ያልበሩልን ብዙ ምክንያቶች አሉ እነዛ ምክንያቶች ከሚጠቅመን ነገሮች ሁሉ ኋላ አስቀርተውናል ስለዚህ ባጣናቸው በፊዚካል በጎደሉብን ነገሮች ሁሉ ልባችን ያዝናል ስለዚህ እግዚአብሔር እኔ ይሄን ነገር ስላልበራልኝ አጣውት ብለን የራሳችን ሪስፖንሲቢሊቲ የራሳችን ጉልበት አንወስድም ስለዚህ ምን አደርጋለ ማለት ነው እግዚአብሔር ላይ እናስቀምጣለን ጌታዊ ምንድነው ለኔ ያለ አላማ ምን ነው የምትዘገየው እንላለን ማለት ነው እግዚአብሔር እንዲህ ስትሉት አያዝንም ምንም ችግር የለም ምንም ይሁን የልቦ ጅልናንተን ፍቅር ስለሚያቀ እግዚአብሔር መጥቶ ያስረዳቸዋል ያስተምራቸው አረ የለም ተነሳው ጾብዞ ለገብቼ ተነሳው ብሎ እግዚአብሔር መጥቶ ሲያድነን የኛን ጭቅጭቃ ፈርቶ አይደለም የመጣው ጾምጾ ለገብተን ችግርም ደርሶብን ኡብለን ስንጸልይ ለመስማት በር ስላገኘ ይናገረና ይፈውሰናል እንጂ እግዚአብሔር ተለውጦ አይደለም ያም ጾምጾሎት የለወጠው እኛን ነው እንጂ እግዚአብሔርን አይደለም ወላች ማንኛውም አይነት የሰዎች መከራም ጮህትም እግዚአብሔርን ሊቀይረው ለምን የትስ መቀየር ያስፈልጋል እሱ እግዚአብሔር እኮ መልካም አባት ነው እኔ አምላካችሁ እግዚአብሔር ምን አላደረገም ይላል አለለወጥም እግዚአብሔር ምን ለውጥ የለበትም ሁሉ ጊዜ ብርሃን ነው ጨለማውስ ምን ገባውኛ ነው ስለዚህ ምንድነው የሚያስፈልገን ማለት ነው ጥሩም በሆነም መልካም በሆነም መጥፎም በሆነም ሲዝን በማንኛውም ሲዝን እግዚአብሔር የተናገረው ነገሮች ሁሉ ምንም ነገር የማይለዋወጥ ስለሆነ የማይቀየር ስለሆነ ነገሮች ቢቀያየሩም የእግዚአብሔር ሐሳብ ስለማይቀየር የእግዚአብሔር ሐሳብ ስለማይጓደል ሁሉ ጊዜ ስቲክ ማድረግ ያለብን አባታችን በነገረን ነገር ብቻ ነው። እግዚአብሔር የነገራችን ነገሮች ሁሉ እግዚአብሔር ለኛ ያወራውን ነገሩ በልባችን ካስቀመጠን በኋላ የምንጓዝበት መንገድ ምንም አይነት አባጣ ጎባጣ ቢሆንም ምንም አይነት ለኛ አይምሮ የማይመች ቢሆንም ግን የእግዚአብሔርን ፍጻሜ ላቋርጥ አይችልም። ምክንያቱም አምላካችን ከመጀመሪያው ገና ሲነግረን ነገሩን ተፈጸመ ያቋል። ስለዚህ ሁሉ ጊዜ እኔና አንተ የምናያቸው ነገሮች ሁሉ ስናይ ጸሎት ለውጠን ሌላ ትምርት ለመውሰድ ሰው ማስፈልገን ቀድሞ እግዚአብሔር ይነገረን የመጀመሪያው ኦሪጅናል ፕላኑ አስቦ ገምቶ ኢንስፓየር ሆነ ተነሳስቶ ስመታ ይሆኑ አይናገርም እግዚአብሔር። እግዚአብሔር የሚናገረው ነገር ሁሉ ከእውነት ነው። በቃ ያለ አለማት ነው። ከዛ እግዚአብሔር ያለንን እውነት የሆነውን ነገር በልባችን ተክለን ሙቭ ስናረግ ከነገረን ነገር ጋር የማይመች በአእምሮአችን ለማይመች መንገድ ልንሄድ እንችላለን። ግን ምንድነው ያን ጊዜ ተለወጠ ብለን ሌላ ጸሎትና ለትምህርት ውስጥ መግባት ያስፈልገንም። ማስተዋስ ያለብን እግዚአብሔር ስላንቺ እግዚአብሔር ስላንተ ምን ያስባል ብላችሁ አስቡ። ከዛ ልክ ያንን ነገር በኑሯችሁ ለመመዘን ሳይሆን ልባችሁ ላይ ለማስቀመጥና ልባችሁ ላይ ተክለን ያንን የምንይዘው ከሆነ የምናያቸው ጨለማዎች የኛን ብርሃን ኮንትሮል ያደርጉ አይችሉም። ለምን? ህግ ስለሆነ ብርሃን በጨለማ ላይ ይበራል። ጨለማ ምን አላደረገው? በቃ አያሸንፍም። በቃ ህግ ነው ማለት ነው። የእግዚአብሔር ቃል ልክ እንደ ብርሃን ስለሆነ የእግዚአብሔር ሐሳብ ልክ እንደ ብርሃን ስለሆነ ምንም አይነት የምናሳልፋቸው ኑሮች ሁሉ እግዚአብሔር ስለኛ የሚያስበውን ሐሳብ የማያስቀይር የማይለወጥ ስለሆነ ማለት ነው። እኛንን ብዙም ጊዜ ኑሮአችንን ህይወታችንን የምንኖረውን ህይወት ሁሉ በምናልፈው መንገድ እየለካን እያየን የሆነ ሌላ እምነት ለመፍጠር የምንታገለው የቃሉ የእምነታችን ምንጭ የእግዚአብሔር ሐሳብ ነው። የተናገረን ነገርቹ ልባችን ላይ ካስቀመጥ ነው ሌላ ስፔሻል ሙቭ ያስፈልገው። ሁሉ ጊዜ መዝ አሁን ሪቫይቫል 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 ያለን ነገር ኤክስትራ ነገር ሊያመጣ እንደሚችል አዎ እግዚአብሔር አይነቃቃም። ተነቃቅቶ ለውጥ አያመጣም። መነቃቃትም ካስፈለገን ራሳችን እኛ መራመድ ሲያቀተን ጎትጓችን እንፈልጋለን።
አንቀሳቀሽ እንፈልጋለን። ስለዚህ ሰዎች በሚጸልዩበት በጣም ቸርች በሚመጡበት ጊዜ ቶሎ ቶሎ ለውጥ የሚያመጡት እግዚአብሔር ቸርች መጥቶልኛል ጸልያኛለች እቺ ቦነስ ተሳት ብሎ አይደለም። ቸርች ስንመጣ ስንጸልይ የምንማርበት ሌቭል ምን ያደርጋል? ስለዚህ እግዚአብሔርን ስለምንሰማ መንገዳችን የቀና ይሆናል። ስለዚህ ብዙ ሚስቴኮችን ፊክስ ማድረግ እንችላለን። ብዙ ኤረሮችን መዳን እንችላለን። የእምነትም እርምጃ መውሰድ እንችላለን። አደለ? ከዛ ጊዜ ጊዜ ምን አለማት በስማም የዛን ጊዜ ቸርች ባለበት ጊዜ ሮንጋ ሄጄ አብዲ ጋ ሄጄ በመማርበት በምጸልይበት ጊዜ እግዚአብሔር እንዳደረግ አሁን ደግሞ እግዚአብሔር ተወኝ እንላለን ማለት ነው። እኛንን ከቃሉ ሸሸ ነው ማለት ነው። አልተለወጠም። ስለዚህ ዛሬማ 40 ዓመት ደግሞ አስበ በተመለስ ጊዜ ያው እግዚአብሔር አለ። ወደ ሮንግ ወደ ራሳችን ሀሳብ ስንገባ የመንገዳችን ፍሬ ስንበላ ያ መራራ ነው። የራሱ የራሳችን የእውቀት መንገድ ምንድን ነው? መራራ ነው። ደስ አያሰኝም። እኛን አይባርክም። ኑሯችን አይባርክም። ትዳራችን አይባርክም። ቢዝነሳችንን አይባርክም። ሪሌሽንሽፓችን አይባርክም። ብዙ ጠማማ ነገሮች ሁሉ ብዙ የማይጠቅምን ነገር ሪዛልት እናመጣለን። ከዛ በራሳችን ፍሬት ውስብስብስብ ብለን ኑሯችን ሲማረር ደግሞ ያው ሰዎች በጣም በመንፈስ ከእግዚአብሔር ቃል ተምረው ከእውነት ከመመለስ ይልቅ ሁል ጊዜ ፊዚካል ኮንሽስ ስለሆነ ይሄ ስጋችን የሚያመን ነገር ብቻ ነው ቶሎ ወደ ለውጥ የሚያመጣ። ቢዝነሳችን ሲከስር፣ ትዳራችን ሲበጠበጥ፣ ልጆች ሲበጠበጡ እዛን ጊዜ ምን እመጃለን ብሎን ድጋሚ እንመጣለን። እግዚአብሔር ቸር ነው፣ መጥቶ ያስተምረናል። ያጠፋነውን ነገር ተመልሰን ምን እናደርጋለን? ፊክስ እናደርጋለን። ስለዚህ ምንድነው ላይፋችን ውሃ ቅዳ ውሃ መለስ ከሚሆን በነገረን ቃል ስቲክ ላይ ብናረግ የጻድቅ ብርሃን ምን እያደረገ ነው? እየጨመረ ይሄዳል። ይሄ ድል ብቻ አይበቃ ማለት ነው። ከድል ወደ ድል፣ ከብርሃን ወደ ብርሃን መሻገር ቻላችሁ። ጨለማ ወደ ብርሃን ሳይሆን ከብርሃን ወደ ምንድን ነው? በብርሃን ብርሃን አያለው ተባለ። መልካም ነገር እየጨመረ መሄድ ይችላል። ስለዚህ ምንም ነገር ከአምላካችን ከአባታችን ጋር ያለን አንድነት ሁል ቀን መቋረጥ የለበትም። ሁሌ እነዚህ የምናደርግ ከሆነ ራሳችንን የሚያታሉንን የማይጠቅሙንን ነገሮች ሁሉ በቀላሉ የመለየት ችሎታ እናዳብራለን። መንፈሳዊነት ማለት ይሄ ነው ማለት ቤስት የሆነውን ስፒሪቹዋል የሆኑ ነገሮችን ሁሉ ለይቶ እነዛ ነገር ላይ እርምጃ መውሰድ መቻል ማለት ነው እንጂ የመጣለንን ያመጣለን ነፃ ልጅ ሁሉን ነገር ወደ አፋችን ማስገባት አንችልም። የስጋ ማቹሪቲ ምንድን ነው? የሚጠቅመን ምንድን ነው? የሚበላና ምንድን ነው? ነፃ ልጅስ ምንድን ነው? መሬት የሚውደቅ ሁሉን ወደ ምንድን ነው? ወዳፉ ሆዱን ይቆርጠዋል፣ ያማል፣ ይሰቃያል። ስለዚህ ይህን ሁሉ ዋጋ ያስከፈለው ምንድን ነው ማለት ነው? የመለየት ምንድን ነው ችሎታ የለው። ልክ እንደዚህ ነው። ብዙ አማኝም በመንፈሳዊ ነገር ካል ስላልበሰለ ወደ ህይወቱ የሚወስደው ሁሉንም ነው የቀረበለት ነው። ቸርችም አሜን ይላል፣ ወጥቶም ያለቅሳል። እዚህ ጋር የስ እግዚአብሔር ተናገረኝ ይላል። ደሴም ቲንግ ደግሞ ታክሲ ውስጥ ቢሰርበው ግጥም ብሎ ሁለተኛ ቸርች አለ። ምንድን ነው እድሌ ብሎ መከራውን ሳይ መርጥ ምን ያደርገዋል ማለት ነው? ወስዶ የራሱ ያደርገዋል። ሀዘን ውስጥ ይገባል። ይሄ በችግር ብቻ አይደለም፣ በመልካም ነገር ከቸርች በቀላል ሲሊ በሆኑ ነገር ያስቀርቧቸዋል። ምን በማይጠቅማቸው ነገር፣ ዋጋ በሌለው ነገር፣ ለባል ለሚስት ለገንዘብ ብለው ለተለያየ ነገር ስፒሪቹዋል ነገር እዚያ ያደርጉ ሰዎች አሉ። በቃ መንፈሳዊ ነገርን ሸጠውት ማለት ነው። ግን በኋላ ኑሯቸው ላይ ሲሄድ መሰረታቸውን ስለተናጋ በሆነ ጊዜ መከራ ያበላቸዋል። ለቸርች ብለው የቀሩለት ባል ያሰቃያቸዋል። ከመንፈሳዊ ነገር ለቸርች ብለው የቀረለት ሚስት ምንድን ነው በኋላ ዋጋ ያስከፍለዋል። የዛን ጊዜ ሃይማኖት ያውጥለታል ማለት የእግዚአብሔርን ፍቃድ እምቢ ብዬ ያለ እግዚአብሔር ፍቃድ አግብቼ። እግዚአብሔር ከሰው አይመርጥም። ሰውየው አይደለም ዋጋ ያስከፍልናል። እኛ የሄድንበት ምንድን ነው ማለት ነው መንገድ። ስለዚህ ምንም አይነት ነገር ላይ የተሳካ ኑሮ ለመኖር የመጀመሪያው ነገር በአይምሯችሁ ላይ ማስቀደም ያለባችሁ ልባችሁ ላይ መንገስ አለበት። እግዚአብሔር ለአንቺ ለእኔ ያለውን ሀሳብ ልባችሁ ውስጥ አሳስገቡት። ከምንም ጋር አታወዳድሩት። እዚህ ላይ ስቲክ አድርጉ። እዚህ ላይ የምትቆሙ ከሆነ ልንገራችሁ፣ የእናንተም ስሜት ይስተካከላል። ለጊዜው የሆነ ያጣችሁ ሊመስላችሁ ይችላል፣ ግን እውነት በምንም አትበለጥም፣ የትም አትሄድም ማለት ነው። ስለዚህ ሁሉን ነገር ለአንተና ለእኔ የሚያስበው ሀሳብ የእግዚአብሔር ሀሳብ፣ ማንም ሰው ሊያስቀረው ምንም ሁኔታ ሊያጓድሉ አይችልም። ስለዚህ በዚህ ሪጆይስ ማድረግ አለባቸው። ስለ እናንተ የሚያወራው
ስለአንቺ የሚያወራው ስለእናንተ የሚያወራው እግዚአብሔር ይነገረኝ ነገር ሁሉ እውነት ብቻ። ስለዚህ ራሴን ማበረታታው የማነቃቃው ኑሮዬን ተመልክቼ ሳይሆን አባቴ ለኔ ያለውን ሐሳብ ማወቅ ነው። አባቴ ደም ሁሉ ለኔ ስማይል ያደርጋል፣ በኔ ይደሰታል፣ እኔም ደስ ይለኛል። ጌታ ይመስገን። ከዛ ኑሮዬንና ህይወቴን ምኖረው እግዚአብሔር ለነገ በነገረኝ ነገር ልቤን ደግፌ ነው ማለት ነው። በዚህ እውነት ልቤ ላይ አስቀምጬ ነው ማለት ነው። ከዛ ሁሉ ነገሮች ቢለዋወጡ እግዚአብሔር ቀድሞ እኔን ያሰበበት ሐሳብ ምንም ነገር እንደማይለወጥ አቃለው ማለት ነው። ስለዚህ መንገዱ ሊንገጫገጭ መንገዱ ሊሄድ ይችላል፣ ግን የመጨረሻው ሪዛልት በእኔ ህይወት ላይ የሚሆነው የአባቴ ሐሳብ ነው ማለት ነው። በምንም አይነት መንገድ ልትሄዱ ይችላላችሁ ማለት ነው። ስለዚህ ሁላችንም ዛሬ የምናሳልፋቸውን ነገሮች ሁሉ አይታችሁ ትልቁን መንፈሳዊ ነገርን አትጣሉት ማለት ነው። ዛሬ ያለን ኑሮች ሁሉ ኮንትሮል ማድረግ ያለብን በእውነት ቃል ብቻ ማለት ነው። እግዚአብሔር የነገራችሁ ነገር ላይ ብቻ ነው። ጌታ ይመስገን። ምንም ነገር ቢሆን ምንም ነገር ቢለዋወጡ መለዋወጥ የለበት አምላክ እግዚአብሔር በማይለወጥ ፍቅር አንቺን እኔን ወደውናል። ጌታ ይመስገን። ስለዚህ ዝም ብለን አምላኩ አምልኮቻችንም ዝማሬዎቻችንም ምስጋናችንም የማይቋርጠው ከኑሯችን ተነስተን አይደለም፣ ከሚያስብልን ሐሳብ ተነስተን ነው ማለት ነገሮች ሺህ ጊዜ ቢለዋወጡ የእግዚአብሔር ሐሳብ አይለወጥም። ስለዚህ እኛም ከማይለወጥ ሐሳብ ጋር በማይለወጥ ሐሳብ ላይ ሁሌ መጽናት አለብን ማለት ነው። በእምነት ካልጸናችሁ ማለት እምነት ማለት ጥርስ መንከስ አይደለም። እግዚአብሔር እውነትን በልባችሁ ያስቀመጠውን ነገር በዛ እውነት ራስን ማየት መቻል ማለት ነው። በዛ እውነት ራስን መመዘን መቻል ማለት ነው። ይህንን ነገር ያለው ኢሳያስ ምዕራፍ 7 ላይ ቁጥር 9 ላይ በእምነት ካልጸናችሁ አትድኑ የሚያላቸው እስራኤል ሰዎችን እግዚአብሔር ወደ መልካም ተስፋ ለማስገባት ከነሱ ጋር የነበረ አምላክ ነው። ዳዊት በነገደበት ዘመን እነሱን እስራኤል ሰዎችን ለመዋጋት አታክ ለማድረግ ነገስታትና አለቆች ወደ እነሱ እንደመጡ ብዙ ነገስታቶች ተባብረው ሊወጋቸው እንደሚመጡ ሲናገር ኢሳይያስ በትንቢት ቃል መጥቶ የተናገራቸው ነገር አትፍራ፣ ተረጋጋ፣ ተጠንቀቅ፣ ሼክ አታርግ፣ አትናወጥ፣ ዝም ብለቁ። ዛሬ የምታየው ነገሮች ሁሉ ያልፋል፣ ይሄዳል። ነገር ግን ሰው ወሬን ሰምቶ ልባቸው እንደ ዱር ዛፍ ምን አድርግ ይላል? ተናወጠ፣ ሼክ አደረገ። ያ ማለት ምንድን ነው ማለት ነው? እግዚአብሔር ለእነሱ የሚያስበውን ሐሳብ አሁን አይደለም፣ በአባቶቻቸው በሙሴ በናዳብ ዘመን ሁሉ እግዚአብሔር ቃል ተስፋን ሰጥቷቸዋል። ግን ያ የሰጣቸውን ተስፋ ላይ ቆመው ይሄንን ችግር ከማሳለፍ ይልቅ ዛሬ ፊታቸው ያሉትን ጦርነትን አቅሞችን ሁሉ በማየት ዘላለማዊ የሆነውን የእግዚአብሔር ሐሳብ መጠራጠር ጀመሩ ማለት ነው፣ መፍራት ጀመሩ። ስለዚህ እግዚአብሔር ልባቸው ሼክ ሲያደርግ፣ ልባቸው በውሸት ሲሞላ አይቶ ልባቸው ውስጥ ያለውን ውሸት ለማስጠራት እና ከነሱ ልቡን ለማባረር ደግሞ ቃሉን ወደ እነሱ ላከላቸው። ልባችሁ ምን አረገ? ምር አይዛል፣ አይናውጥ፣ እንደዚህ ተዝን፣ ተረጋጋ፣ ጽና፣ አትፍራ። ከዛ ዘጠኝ ላይ ምናቸው? በእምነት ካልጸናችሁ ልትድኑ ምንድን ነው? አያችሁ፣ እነዚህን ነገሮችን ሁሉ ልታልፉ አትችሉ። ለምንድን ነው ማትኖት? አላመናችሁኝና እኔ ጠላችኋለሁ ማለት አይደለም ማለት ነው። የጠላታችሁን ቃል ሰምታችሁ አይዲያ ሽፍት ታደርጋላችሁ። እንዲህ መሄድ የሚገባችሁ ነገር ወደዚህ መሄድ ትጀምራላችሁ። የራሳችሁን ሲስተም የራሳችሁን ሜትድ መጠቀም ትጀምራላችሁ። ልክ እስራኤል ሰዎች እንዳሉት ማለት ነው። የመጨረሻው የፈርዖንን ቁጣ ሲፈሩ በላያችን ላይ አለቃ ሾመን ወደ ግብፅ ምን እናደርግ እንመለሳል። ይሄ እግዚአብሔር ሀሳብ አለ አያችሁ። እነሱ በአቅማቸው መፍትሄ የሆነውን ነገር ባሪያ መሆኑ ዳሞንቱ ዘርዝ ወርዶ ምንድን ነው ባሪያ ብንሆን እንኳ አንሞትም። ቢያንስ ቢያንስ መቀብራችን ምን ያደርጋል? ያምራል። ልክ እንደዚህ ነው ሰዎች እግዚአብሔርን ቃል በውስጣቸው ሲጠፋ አላኝ የሚብሉትን የራሳቸውን ሲስተም ምን ያደርጋሉ ማለት ነው? ይፈጥራሉ። ከዚ የራሳችን ደግሞ የመረጥናቸው የሄድንባቸው መንገዶች ሁሉ ደግሞ ነፃነትን ሊያመጡ አይችሉም። ብዙ ስርዓቶችን ያመጡብናል። ለነፃነት ብለን የሄድንበት መንገድ ብዙ ስርዓት ያመጣብናል። በነፃነት መኖር የምትችሉት በእውነት ቻለንጅ ስትጋፈጡ ብቻ ነው። ፊታችሁ ያለውን ተራራ በእውነት ቃል አምናችሁ ስትሄዱ ነው ፍሪደማችሁ የሚመጣው። እዚህ እግዚአብሔርን በፍጹም ጌታ ሆይ ምንድን አሁን ይውላችሁ ችግራችሁ ላይ አፍጡ እንጂ ችግራችሁን የሰማችሁ ወደ እግዚአብሔር አታፍጡ። እግዚአብሔር ለአንቺ ለአንተ መልካም ነው። ምንም አትፍሩ። አያችሁ አሁን ችግር ቋሽ ያደረጋችሁ ምንድን ነው ብላችሁ አትስቡ። ችግርን ምንድን ነው በሉት። አንተ እኔ ምላኬን እግዚአብሔር ሰምቻል። ከየት ነው የመጣው? ዘርበን አልነቃነቅም። እግዚአብሔር የነገረኝ ነገር እውነት ነው ብቻ።
ችግርን አሳፍረው ታች አርገ ይው በችግር አምላክን ታች አርጋት ወላጅ አባተን ታች አርጋት ምንድነው ብላታችሁ አያችሁ ሁሉ ግዜ ሰዎች ችግር ሲመጣ አሁን ኢትዮጵያ ሀገር ላይ ጦርነት ሲመጣ አረን ጸልይ እንጾም ጾም ጸልይ እግዚአብሔር አለም ቆየ ደበደበን ያለ ማንንም ናስቆም እግዚአብሔር ቆየ ለበትን በጥል ውስጥ እየጫካው ሲተዋገዳለኩ እግዚአብሔር አለም እግዚአብሔር አዳኝ ነው ስለዚህ ምንድነው ምንድነው የሚያስፈልገን የምንደባደበውኛንን ራሳችን በሰጋችን ምኞት ፍላጎት በራችን በመናቀው ነገር ማቆምም መከተልም እንችልም እንደው እኛን ግን ሰው ወደ እግዚአብሔር ሲቀርብ የሚጠቅመው ነገር ምንም ቢሆን በኔሽን ደረጃ ወደ እግዚአብሔር ሲቀርብ እግዚአብሔር ሄዶ የሚያቆመው ጠመንጃ የለም በዛ መካከል ሰው ልቡን ሃምብል ካደረገ ለፍቅር ከታዘዘ የዛን ጊዜ ምድር መለወጠ ይችላል ስለጾም ጾሎት እግዚአብሔር አይደለም የሚያስለውጠው የሰዎችን ህይወት ምን ያደርጋል ማለት የሚለወጡበትን ብርሃን እንዲያገኙ ድል ምን ያደርጋላቸዋል ይከፍትላቸዋል ስለዚህ ሁሉ ጊዜ አስቡ በምኑሯችሁ ባላችሁበት ቻሌንጆች ሁሉ እየተጠራጠራችሁ ታላችሁ እግዚአብሔርን ከሆነ ተሳታችኋል ዋናው የጠላት ዓላማ በሆነ ነገሮች ሁሉ ቻሌንጆች መጥቶ ከአባታችሁ ጋር ላችሁ ሪሌሽንሺፕ ምን እንዲያደርግ ጥርጥር እንዲበላው ምንድን ነው ብላችሁ በእግዚአብሔር ልባችሁ ትንሽ እንዲያዝን ለዚህ ነው እንግዲህ በዘፍጥረት ምዕራፍ 2 ላይ ጥሩ ከኖሩ በኋላ ምዕራፍ 3 ላይ ሲደርስባቸው ሲጣመቱ ጥርጥርን በልባቸው ሲነገር ሁለተኛ ቆሮንቶስ ምዕራፍ 11 ላይ እናንተን እንደ ንጽህት ድንግል ለክርስቶስ ምን አርግ ያላችኋል አያችሁ ምናልባት ለክርስቶስ ያላችሁ ምንድነው ቅንነት ምን እንዳያደርግ ማለት እንዳይበላሽ ስለዚህ ምንድነው ጸላት ያደረገው ለአባታቸው ያላችሁ ቅን የሆነ ሐሳብ እንዲጠራጠሩ ያ ማለት እግዚአብሔር ለነሱ መልካም እንዳለ ሆነ እንዲያስቡ አደረጋቸው ያ ከመነት ለያቸው አሁንም ብዙዎቻችን ጸሎት ላይ ቃሉ ላይ ስቲክ ማናደርገው ራሱ አባታችንን ቅን እንደሆነ አናስበው ፈርተን ነው እንጂ ምን ዘምረው ውስጣችን ላይ የውን ጥያቄ አለን ቸርች መጣ አሜን ምናም በፓስተሮች ጩኸት አሜን እናለን እንጂ ልባችን ይፈጸት ምን አርጋለ አያችሁ እግዚአብሔር ጥያቄ የለለም አለን ጥያቄ ለምጠይቃ ተፈሩ እግዚአብሔር ደስ ይወቅ ሰተኛ ማለት አማኝ ከመትመስሉ አልወድም ብትሉት ደስ ይዋል እግዚአብሔር አናደኛል ብትሉት መልስ ታገኛላችሁ ግን ልባችሁ ላይ ነው ባችሁ ጌታ አንተ ታቃለ ብትሉት ያ ፌክ ነው የትም አይደርሳችሁ ተበሳጩ ካልገባችሁ ምንድነው እውነተኛ የሚቆጣ እውነተኛ የሚደብረኛል የሚል ሰው መልስ ያገኛል ራሱን አታለው ከሚኖር ማለት በጣም ለውጥ ያመጣል እውነት ሳይገባው አለ ብሎ ከሚኖር በእውነት በቅንነት የለም የሚል ሰው ቶሎ መዳር ይችላል ለምን እሱ እውነተኛ ሰው ለምን ያለውን ነገር በትክክል ገልጧል ማለት እግዚአብሔር እንደዚህ አምላክ ደስ ይለው ማለት ለምን ቻሌንጅ ደረሰባችሁ ለምን ሚስቴክ ሰራችሁ አይደለም ጋር ትልቁ ነገር ማለት የሚያግዘን አምላክ የሚወደን አምላክ ሁሉ ግዜ አንተን ነንን ለመርዳት ዝግጁ ነው ግን ፌክ የሆነ ነገር ውስጥ አትቀመጡ እዚ ሁሌ አባታችን እግዚአብሔር የነገረን ነገር ሁሉ አይሻሻልም አፕግሬድ አይደረግም በቃ ሁሉ ያጸናን እና የምናቸው ማንኛውንም አይነት ጨለማዎች ሁሉ ነገሮች ሁሉ በሰጠን እውነት ሁሌ የምናልፋቸው ኮንትሮል የምናደርጋቸው ነገሮች ናቸው ስለዚህ እናንተን በፊታችሁ ስትኖሩ ቻሌንጆች መጥተው እንደወደቃችሁ ምንም እንደማትችሉ ምንም ፍሬ እንደሌላችሁ በግልጽ ይናገሯችኋል ቻሌንጅ እኮ የኔ ህት ያላር ለሚያወራሽ የኔ ወንድም ትንሻለም ተሞታል አትራባ ብላ ግልጥ ያለ ሰይጣን መጥቶ የተናገረው ነገር ታችኋል ዛ አዳምዬና ሔዋን ችን ብትበልኩ ትንሽ ማማል ማለት እግዚአብሔር ያለው ነገር ላይ ነጭ ውሸት ነው እግዚአብሔር ውሸታም ናር ለላችሁ በቃ አትሙቱ ብሉትና በህይወት ኖርበታላችሁ ምንም አትሆኑም ብሎ ነገራችሁ ኤክስኪዩዝ የለው ዛሬም ቻሌንጅ እንደዚህ ነገራችሁ አንገትሽን አንገተን ቆርጣለሁ አጣፋለሁ ያለ ነገር ማለት ሞኞ ሰው አምኖ ይቀበላል ማለት ግን እውነተኛ ወቀ ሰው ይስቀበታል ማለት ለምን ጥላት ቦልድሊ ከመጣበት ነገሮች ሁሉ የእግዚአብሔር ቃል ይጻመነ ነው በጣም ምንሽ ወደውኛ ጥላትን ራሳችንን እውነትን ቃል ቦልድሊ ያናገረ
ጣላት በቡል ድረስ ፍልስታችን መጥቶ ሲናገር እንግዲህ ምንድን ነው ምን ኃይል ነው ታላችሁ ምንም ቢናገር ዘርበል በትሩት ይጣፋል ይችላል ማለት ኃይል ይነሳል አሁን አንዳንድ ክፉ ወሬ ምን ድረስ ላይታችኋል ዩቲዩብን ከፍቶ እንዴ ያጠፋለሁ ሲል እንዴ ምንድን ነው ታላችሁ ማለት ዊክ የሆነ ማይንድ ነው በዛ ክፉ ወሬ ኮንትሮል የሚደረገው ግን አይምሯችን ከፍታችሁ ብታስቡ እሱና እናንተ የቆማችሁበት አንድ ግራውንድ ነው ምንም ያስፈራ ነገር የለም ተመልከቱ ሁላችን ምትመግ አሁን በዚህ ጋር እንደሰው ብዙም ተራሶ ገፍቶ ኢትዮጵያን ማን ያጠፋታል ሁላችንም ሁሉ ያለም ጽምጽርት እንገባለን ምንም እኮ ውሸቱን ይናገሩ ማለት ደፍሮ ስለተናገረ ብቻ ሁሉ ይናወጣል ስለዚህ ተረጋጉ ወሬ ኮንትሮል ያርጋችሁ እናንተ ውስጥ ያለው የውነት ካሰባችሁ ካለም ካለው ምን ያርጋል እንኳን ኮሪው አይደለም ከማንነቱ ይበልጣል ግን ወሬ ኮንትሮል ያርጋችኋል ሳውል እንደነ ጎልያድ መጥቶ ትልቁ ተሳካለት በጉልበቱ አይደለም የመጀመሪያ ተሳካለት ምንድነው በወሬው ነው አንገት ቆርጣለ ማን ወንዴው ነው ሰውጣ ሲል ሁሉ ሰው ሳጥ ወንዴው ነው ምናምን እችን ለመናገር ከደፈረ ማለት ስለዚህ እናንተም የውነት ያላችሁ ሰዎች ሁሉ ለምን ዝም ትላላችሁ ገና ቸርች መተት ስንጸልይ እንድችልን ያስተውቃል ችግር ሲባል ኩምሽምሽ እንዴ ተንበርክክ በጣም ነው እናሳዝነው በገደም አይሉ ተዚላቸው ለወትድርና እግዚአብሔር አርለም ይጠራን ሲላል ሰማችሁ አረው መንፈሳዊ ውጋ ድብድብ ትግል እኛ እኮ ለንግስና ለሮያል ፋሚሊ ተጠራ ነው ተዝናንተ እንድትኖር ነው እንጂ ኬክ እንድትበላ ነው እንጂ ጥይት እየተኮስክ በዚህ እንድትኖር ውጊያ ችግር የሚያመራችሁ ሰዎች ማይንዳችሁ መለወጥ አለባችሁ አባታችን የጠራ ነው ወደ ምንድነው ማለት ነው እስኪ ወደ ረፍት በሉስኪ እስኪ ወደ ረፍት በሉስኪ ጫጫታ ምን በቃ ሱስ እንዳለበት ሰው ቶሎ ምንጫጫ ነገር የሚወድ ችግር ነገር የሚወድ ሆነት ይሄ ምንም በጣም ኮንትሮል ለመደረግ በጣም ራስን ዳውን ለማድረግ ሁሉ ጊዜ አብሶ የኛ በሾች ማይንድ የሚቃወመን ሰው እና የሚሰድበን ሰው ቂጦ ስር ነው ይደን ምን ከመጣው